ሰላም ሰላም ወዳጆች፣ የታደለ ነኝ ከታደለ ዩቲዩብ ቻናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ እያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። እነሆ ወደ ታሪኩ እንለፍ። ሰዓት እላፊ ከሚለው መጽሐፍ ላይ እንዲያቀረብኩላችሁ ታሪኩ ሲጀምር እንዲህ ይላል። በሴት ብር የሚኖሩ ወንዶች እጅግ ያናድዱኛል ስለምትለው አንዲት እህታችን ነው። መልካም ቆይታ ብያለሁ። ታደለ ነኝ ከታደለ ዩቲዩብ ቻናል። ወደ ታሪኳ። አንዳንድ ቡና ቤትና ናይት ክለብ ያላቸው ገበያ ግርም ይለኛል። በየቀኑ ቢጎበኟቸው የሚዝናናው ሰው ቁጥር ተመሳሳይ ነው። የሰዓት እላፊ ወጋችንም የተመሰረተው በአንድ ታዋቂ የጭፈራ ቤት ነው። የጭፈራ ቤት በክለብ ደረጃ መልካም ስም ያለውና ዝነኛ ነው። ከአስር ዓመት በላይ አገልግሎትም እንደሰጠ ለማረጋገጥ ችያለሁ። የጭፈራ ቤት ለየት ያለ ነው ማለት ይቻላል። ሴቶቹ ወይተሮቹ፣ የቡና ቤት ሁኔታ በሙሉ ከሌሎች ክለቦች ለየት ይላል። ሴቶቹ የተመረጡ ለቡና ቤት እንዲመጥኑ ሆኖ የተቀጠሩ ናቸው። አለባበስ፣ ቁመናቸው፣ ውበታቸው ልዩ ነው። የጭፈራ ቤት እንደ አየር መንገድ ሆስተሶች ሴቶችን የሚመርጠው በጥብቅና በጥንቃቄ በተሞላበት መስፈርት ሳይሆን አይቀርም። አንዳንዶቹ ሞዴሊስት ይመስላሉ። አንዳንዶቹ የውበት ውብ ጽጌረዳ ያህል ያሳሳሉ። ቅጥነት ከውበት ጋር ታድለዋል። አንዳንዶቹ እጥር ብለው ደስ የሚል አቋም ያላቸው ናቸው። አንዳንዶቹ ደግሞ ቁምጣ ለብሰው የሚዝናና ሰው ቀልብ ይሰርቃሉ። በሚኒስከርት ወዲያ ወዲያም የሚሉ አሉ። ከአምስት በላይ ሴቶች አሉ ብሎት ሊገርሙት ይችላል። 45ቱም ከተለያየ ከለር ውበት ቁመና ያላቸው ናቸው። አጭር ሴት የሚፈልግ ካለ አጫጭር ሴት አማርጦ ያገኛል። አይ እንደሌሉ እንደ ሞዴል ሸንቀጥ ያለ ሴት ከሆነ የሚፈልጉት ደግሞ ሸንቀጥ ያለ ሴት ያገኛሉ። ወፍራም ሴት ከሆነ ፍላጎቱ ወፍራም ሴት አማርጦ ያገኛሉ። እንደነገርኩት እዚሁ ያሉ ሴቶች ደረጃ የወጣላቸው ናቸው። የደረጃ መዳቢ ደረጃ የሰጣቸው ግን እንዳይመስሉ የቡና ቤት ህግና ደግሞ በሚፈቅደው መሰረት ሴቷ ፈተናውን አልፋ ለቅጥር ይበቃሉ። ይህ ቤት ደረጃ ያለው በመሆኑ ማንም ሴት ልግባ ብትል ዘው ብሎ መግባት አችልም፣ ፈቃድ አታገኝም። ሴቶቹ በዚህ ውስጥ ለመቀጠር የማይከፍሉት መስዋዕትነት የለም። የጽሁፍ ፈተና ባይሆን ቆንጅና፣ ውበታቸው፣ ቁመናቸው፣ አጠቃላይ ሁኔታ በቡና ቤት ለምዘና ይቀርባል። ሚዛኑን የደፋ ከሆነ ቲኬቱን ይቆርጡና የቡና ቤት ባልደረባ ይሆናሉ ማለት ነው። ከዚያም እንደ ፍላጎቱ ሁሉም አይነት ሴት ማግኘት ይቻላል። ከ17 ዓመት በታች ታዳጊ ህፃን እፈልጋሉ ካሉ ያለምንም ውጣ ውረድ ያገኛሉ። ተለቅ ያለ ሴት እፈልጋሉ ካሉ እንዲሁ ያገኛሉ። ለአንድ ቦታ ላይ ብቻዬን ተቀምጬ አይኔ ወደ ልጅ ጠየቀች። እግሮቿን አጣምራ ታየኛለች። እኔም ሰረቅ አድርጌ አያታለሁ። ደግሞ ፊቴን አዞራለሁ። እኔም ሳይ እሷም ቆየና ዞር ዞር ስል ደግሞ የሌሎቹ ሴቶች ሁኔታ ቀልቤን ይሰርቋል። ሴቶቹ በሙሉ የሚታዩ ናት። የተቀቡ ሽቶ ከሩቅ ይጠራል። እነርሱ ከተቀመጡበት ያሰቡበትን ቦታ ሳይደርሱ የሴቶቹ ደስ የሚል ጠረን በብርሃን ፍጥነት ቀድሞ ይደርሳል። ጠረኑን ተመችቶኝ የሚቆየው ከ30 ወይም ከ40 ሰከንድ ቢሆን ነው። ሴቶቹ አጠገብ ሲደርስ ወይም በአጠገብ ሲያልፉ የተቀቡ ሽቶ ጠረን ከሲጋራ ሽቶ ጋር ተቀላቅሎ የሆነ የተደበላለቀ ሽታ ይፈጥራል። ሴቶቹ ወዴ ወዴ ማለታቸውን ቀጥለዋል። እኔና ልጅ እግር ቆንጆ እርስ በራስ መተያየት ከመተያየት ውጭ የጀመርነው ጨዋታ የለም። እሷም ከራሷ ጋር እኔም ከራሴ ጋር ነኝ። ሳላስበው አስደንጋጭ ጥያቄ ያቀረበችልኝ ሙሉ በሙሉ ፊቷን ወደኔ አዞረችና ቢራ ልትቀብዘኝ ትችላለህ አለች። ምንም አላልኳት፣ መልስም አልሰጠ ተዋት ነው ጸጥ አልኳት። ንቀት መስሏል ነው መሰለኝ። አንተን እኮ ነው አንተ ቢራ ልትጋብዘኝ ትችላለህ አለች። ንግግሯ ኃይለ ቃል ነበረውና ቁጣ ነበረበት። ጋብዘኝ ተብሎ ኃይለ ቃል ተጠቅሞ ይሆናል እንዴ አልኳት። ዞር ብዬ ጠጪ አልኳት። ምን ነው ከፋ እንዴ? ከፍቶኝ አይደለም፣ ንግግር ቁጣ አለው እኮ መስሎሽ ይሆናል። ትጠጣ ጠጭ አልኩሽ። የተናደድክ ትመስላለህ። አልተናደድኩም። ወይተሩን ጠራችሁ በጆሮ ሹክ አለችው። ከጥቂት ደቂቃ በኋላ ቅዱስ ጊዮርጊስ ቢራ ይዞላት መጣ። ቅዱስ ጊዮርጊሱን ችርስ አለችና ከብርጭቆ ጋር አጋጨችው። አንድ ቢራ ስለጋበዝከኝ ልትንቀባረርብኝ አችልም። እሺ ከፈለግ ልጋብዝ እችላለሁ። እንዲማ አትንቀባረርብኝ። ምን ችግር አለው? እኔ ከጋበዝሽኝ በጸጋ እቀበላለሁ። እንድጋብዝን ፈልገ ነበር እንዴ? አሁን ልጋብዝ ከጋበዝሽኝ ፍቃደኛ ነኝ ለመጋበዝ። ወንድ ልጅ ጋብዤ አላውቅ። ከኔ ቢጀመር ምናለ? ወንድ ልጅ የምትጋብዝ ሴት ታናድደኛለች። በሴት ገንዘብ የሚኖሩ ወንዶች ያናድዱኛል። እዚህ ከኛ ጋር ያሉ ሴቶች ሰርተው ወንዶችን የሚጋብዙና የሚቀልቡን አውቃሉ። እንዲህ የሰው ፊት ገርፎኝ የማገኘው ገንዘብ እንዴት ወንድ ልጅ በመቀለብ ዋጋውን እሰጠዋለሁ? ወንድ የሚቀልብ ሴቶች አላማ የሌላቸው፣ የሰው ፊት አይቼ እንዴት ወንድ ቀልባሉ? እና ታዲያ አንቺ አለማለሽ እንዴ? አዎ አላማ የሌለው ማንናኝ? አላማ ስላለኝ ነው ተጠንቅቄ ህይወቴን እየመራለሁት። ግን ትዕቢተኛ ትመስያለሽ። አዎ ትዕቢተኛ ነኝ። የተመቸኝ ሰው ካለ እንደዚህ ነው የማደርገው። ሊስማማኝ ይችላል ብዬ የማስበውን ሰው ነው እንዲህ የምደፍር። ከዚህ ውጭ ግን ማንንም አልደፍርም። እኔ ተመችቼሻለሁ ማለት ነው? የምትመች ትመስላለህ። አዳር ነው የምትፈልገው? አዳር ከሆነ ቶሎ ይስማማ። አልጋስ ተይዞ ሳያል አዳር ስንት ነው? ለሌላ ሰው ቢሆን 500 ጠይቅ ነበር። ከአንተ ጋር የምንግባባ ይመስለኛል። እንደ ሌሎቹ በሰባ ብር ትወጣለች ብለህ የምታስብ ከሆነ ግን ተሳስተሃል። ግድ የለም 250 ብር ክፈለኝና አዳር እንወጣ። ሁለት ቀን ስራ ስላልሰራው ብር አስፈልጎኛል። ብናደድም
ብናደር ደስ ይለኛል አብረ ሁለት ቀን ለምን አልሰራሽ ከትላንት ወዲያ አንድ ሰው ጋብዘኝ በጣም ሰክሬ ቤቱን በጥብጬ ነበር አንዱ ደንበኛ በጥፊ እና በስድብ አቃከናንብየው አፍሬ ሁለት ቀን ቀረ ስንት ብትጠጪ ነው ሰክረሽ የቤቱን ደንበኛ የምትረብሽ የጠጣሁትን መቁጠር ብችልማ ቤቱን ባልደፈርኩ ባልበጠበጥኩ ነበር መጠጣት ካለብኝ እጠጣለሁ መጠጣት ካስፈለገኝ ብቻ ነው የምጠጣው መጠጥ የምወደው መጠጣት የለብኝም ካልኩኝ አልጠጣም እንደዚያን ቀንቀን ጠጥቻለሁ በጣም ነበር የጠጣሁት በጣም ጠጥቼ ስለነበር ሰክሬ ስካሬን መቆጣጠር ተስኖኝ ነው ቤቱን የረበሽ ምን ነበር የጠጣሽ ከሶስት ሰው ጋር ነበር የጠጣሁት እንዴ ከአንዱ ደንበኛ ጋር ሆኜ አንዱ ጠራኝና መጣሁ ብዬ እሱ ጋር ሄድኩኝ መጀመሪያ ደንበኛ ጋር ወይን ነበር የጀመረው ከጠራኝ ሰው ጋር ደግሞ ቮድካ ነበር የጠጣሁት ከሶስተኛው ሰው ጋር ደግሞ ቢልስ ጠጣሁ ለምን በልኩ አትጠጭም ነበር ታዲያ የወንዶች ገንዘብ ሲወጣ ደስ ይለኛል የበደለሽ እንዳለ የበደለኝ ወንድ ባይኖርም ከፍሎ እንዳሻው ሊያደርገኝ የገዘው ስለሚመስለኝ ኩራት ስለሚሰማቸው የወንዶች ገንዘብ ሲወጣ ደስ ይለኛል እዚህም እዛም እያልኩ የማስቀዳው የመጠጣው ደስ ብሎኝ ነው የመጠጣ ሱስ ይዞኝ ሳይሆን የወንዶች ገንዘብ መብላት ደስ ስለሚለኝ ነው በተለይም ጉራኛ ወንድ ሲጋብዘኝ ደስ ይለኛል ከሶስቱ ወንዶች ጋር ከልክ በላይ ጠጥቼ ከሶስት ሰው ጋር ስለጠጣው ነው እንደዚህ የሰከርኩት ሰዎቹ ምንም አይሉሽም ምን ያመጣሉ አብረሻቸው ሆነሽ ካላችሁ ወይኑ ከተከፈተ በኋላ ይመለስ ነገሩ ቦርካም ቢሆን ደብል ካስቀደው በኋላ የለችም ብለው አይደፉት ሰው የፈለገኝ አስመስዬ የሚሸውዳቸው አንድ ሰው ፈልጎኝ ነው ካልኩኝ ሌላው ደግሞ ዳንስ ደንሽ የመጣው ብያጭ በረብረዋል ወንድ ለመሸውድ ቀላል እኮ ነው የፈለገውን አውሬ ጨካኝ መጥፎ የሚመስል ወንድ እያሻሸው ሳምኩት ሳይወድ በግዱ ጥሩ ሰው ይሆናል ወንድ ለማንበርከክ እኮ ቀላል ከሶስቱ ጋር ወይን ቦርካ ቢልስ ከጠጣው በኋላ ነው ሰከርኩኝ ከሰከርኩኝ በኋላ የማደርገውን አላውቅም የቤቱ ደንበኞች እንደተሳደብኩኝ ዌይተሮቹ ነግረውኛል አንድ የውጭ ሀገር ዜጋ አፈር ብላ ብዬ ሰድቤው አጠገቡ ያሉ ትርጉሙን ነግረውት ነው መሰለኝ ካልደበቅደብኳት ብሎ ያዙ ይልቀቁኝ ሲል ነበር አሉ ስሰክር ወንዶች መሳደብ መተናኮል ደስ ይለኛል አንድ ወንድ የሴት ሰካራም ብሎ ሰደበ እኔ ማነኝ ታዲያ ውስቲ ብዬ ሳጠረገው ያዙ ይልቀቁኝ ብሎ በገላጋይ ነው የተመለሰው ሰክረሽ ግን ከወንድ ጋር ትወጫለሽ ሰክሬ ከወንድ ጋር እንኳን አልሄድም ክፋቱ ግን ስሰክር ቢዝነስ ይቀናኛል አፈር ብላ ብዬ ሰደብኩት የውጭ አገር ዜጋ አፍሪካዊ ነው ስለሰደብኩት ሊይዞት ነው ካላወጣሽ ብሎ ወሪያል እኔ ግን ስሰክር ከወንድ ጋር ስለማልሄድ አይሆንም ብዬ ከለክል ወንዶች ስትነቃቸው ነው የሚያ ዜጋውን ስለሰደብኩት የናቁት መስሎት ነው አውጥቶኝ ሊበቀለኝ ነበር ያስበው $50 ልስጥሽ ብሎኝ እምቢ አልካልኩት በኋላ $70 አደርግልሻለሁ ብሎኝ ለምኖኝ ነበር እኔ ግን አይሆንም ብዬ ትቼው ወጣው አለችና መጣው ብላኝ ወደ ዳንሱ ክፍል አመራች እዚህ ያለው ዲጄ የተዋጣለት ነው ሀገርኛውን ከባህር ማዶ እየቀላቀለ ሴቶቹን ደንበኞቻቸውን ያሳብዳል ሁሉም ሴቶች በዳንስ ያብዳሉ የኑሃ ማበር ጀምራለች የዳንስ ጥበብ ልዩ ነው ከወገቧ ቅጥነት ጋር ከመመጣጠኑ የተነሳ የመቀመጫና የዳሌዋ ስፋት ይርገበገባል የዳንስ ጥበብ አመጣችው ነው የሚባለው ሁሉም ሴቶች ያምራሉ ሁሉም የዳንስ ችሎታቸው የላቀ ነው የሁሉም ሴቶች ስታይል ወንዶችን የማንበርከክ ኃይል አለው ሁሉም ደግሞ ተመሳሳይ ናቸው እዚህ ጋር የጋበዝኳት ቆንጆ መጣውላ ሄድና ከአንዱ ጋር ስትሞዳንቦድ ሊያያት ይችላል ተመልሳትም ትመጣለች ብሎ ሲጠብቅ በዚያው ከሰውየው ጋር አዳር ተዋውላ ወጥቻለሁ የሚል መርዶ ሊነገረም ወታለች የሚል መርዶ ሊነገረው ይችላል ሴቶቹ ሙዳቸው እንደመጣላቸውን የሚንቀሳቀሱ ደንበኛ አለኝ ደንበኛን ያስቀምጬ ነው ቶሎ ሊሄድ የሚሉት ነገር እነርሱ ዘንድ አይሰራ በ300 ብር አዳር ተስማምተው መውጫ ቆርጠውለት ልብስ ልቀይር ብላ ከሄደች በኋላ ይዛ ለመሄድ በመጠባበቅ ላይ ሳለ መጣና ይቅርታ አንድ ደንበኛ ስለመጣ ብሩን የሰጠውን 300 ብር መልሳ የዳንስ ክፍሉ ካገኘችው 500 ብር ለከፈላት አዲስ ደንበኛዋ ጋር ልትወጣ ትችላለች የኔዋ ጠይም ቆንጆ ግን እግዚአብሔር ይስጣት ተመልሳ መጣች ዳንሱን ካስነካችው በኋላ ከተፋለች በእርግጥ ለአዳር የሰጠዋት ብር የለም የተስማማችው የከፈልኳት ቀብድ የለም እግዚአብሔር ያክብርልኝ ግን አከበረች እኔም አክብሬያታለሁ ቢራ ድገሜ አልኳት ለጨዋታ ብዬ እንጂ መጠጣት አልፈለግኩም ብላ ገለል አለች ሙዳቸው እንደመራቸው የሚንቀሳቀሱ እንዳሉ ሁሉ እንዲህም የሚያስቡ ደግሞ አሉ ቃል አክባሪ ቆንጆ ደስ ያገኘች ልጅ የከጀላት ወንድ አስደግፋ ከተፍ ስትል አከበርኳት ስነስርዓቷ ደስ ይላል ዳንሱ አድክሟት ነው መሰለኝ ድካም እንዳያስታግስላት ያተረፈችውን ቢራ ጨለጠችና መጠው ብላኝ መሄድ ተነሳች ወደ ጆሮ ጠጋ ብላ ሲጋራ ለጨስ ነው አለች እና ሄደች ቆየሁብህ አይደል እስከነ መፈጠር ረሳሽኝ እኮ ይቅርታ በጣም ምን ገጥሞች ነው ዳንስ ክፍል የሄድሽ መስሎኝ ነው ሹርት ገባሽ እስካሁን እኮ ዳንስ ሩም ውስጥ ነበርኩ እዚያ ዳንስ ቤት ሆኜ አንድ ሰውዬ አስደነሰኝ ካልገበስኩሽ ብሎ ጁስ ጋበዘኝ ሰውዬው ደስ ዳንስ ይወዳል እዚያው እያስደነሰኝ ካለወጣሽ ብሎ ጠየቀ
ወጣኝ ሾርት ወጣው ሾርት ወጣሽ አው ሾርት ገብቼ መውጣቴ ነው እንዴ ነበር ቢቀርብኝ ይሻል ነበር በታየ ሰውዩ ባለ ተዳር ነው አቶ ላይ ቀለበት ታየ ቀለበቱን ሳይ ነው እሺ አልኩት እኔ ተለቅ ያለ ሰው እወዳለሁ ተለቅ ያለ ሰው ጸባዩ ደስ ይላል ወጣቶች ጥያቄያቸው መከራ ነው ከወጣት ጋር መውጣት አልወድም የሚጠይቁት ጥያቄ ሁሉ በጣም አሰልቺ ነው የሚዘገነን ጥያቄ ጠይቋል እኔ ያጋጠሙኝ ወጣቶች ሁሉ ባለጌዎች ናቸው ምን ይሉሻል ያወጡኝ ወጣቶች በሙሉ ህገ ወጥ ወሲብ ነው የሚጠይቁት ኢትዮጵያውያን ወጣቶች እየተበላሹ ነው ገንዘብ ከፍለው መግባታቸውን እንጂ ህሊና እንዳለ አውቀው ሰው መሆናቸውን ይዘነጋሉ እነርሱ የሚፈልጉት ህገ ወጥ ወሲብ እንድፈጽምላቸው ነው ገንዘብ መክፈላቸውን እንጂ እኛ እንደነሱ ሰዎች መሆናቸውን ይጠራጠራሉ ብዙ ወጣቶች አውጥተውኛል ሁሉም ተመሳሳይ ናቸው በተለያዩ ፊልሞች የሚያዩት ልቅ የወሲብ ስርዓት እኛ ላይ መለማመድ ይፈልጋል እኔ አንድም ደህና ወጣት ገጥሞኝ ያውቅ የገጠሙኝ ወጣቶች በሙሉ ህሊና ቢሶች ናቸው ከዚህ ሰውዬ ጋር የወጣሁት ጣቱ ላይ ቀለበት ስላየው ተለቅ ያለ ሰው ስለመሰለኝ ነው ሰውዬው አስቸጋሪ ነበር ማለት ነው በጣም እንጂ ምንድን ነው የሚልሽ የተለመደውን የወሲብ አይነት አልፈልግም ይላል ትልቅ ሰው ቢሆን ፍንዳታ ነው እንደ ፍንዳታ ነው የሚያስብ ሁለት ጸጉር አብቅሎ እንደ ትንሽ ልጅ ሲያስብ በጣም ገረመኝ የሚጠይቀውን ሁሉ እንደምንም ጨርሶ ነው የተገላገልኩት የወጣቶቹ ሲገርመኝ የዚህ ደግሞ የባሰ ነው የሆነው ስንት ከፈለሽ 150 ብር ቀለበት ስላደረገ ነው ደህና ሰው መስሎሽ የታየሽ አሁን የባለትዳር ወንዶች ይወዳሉ ባለትዳር ወንዶች በጣም ጨዋች ናቸው በወጣቶች በጣም ስለተማረው ባለትዳሮች ነው የሚመርጥ ባለትዳር ወንዶች ቢያንስ ቢያንስ ሴትነትን ያከብራሉ ሴትነት የሚያውቁ ወንዶች አልወድም ራስሽን ግን ትጠብቂያለሽ የቡና ቤት ሴት እኮ ነኝ በጣም ጠንቃቃ ናት ራሷን በጣም ትጠብቃለች እኔ በየሶስት ወሩ የኤችአይቪ ኤድስ ምርመራ የማደርገው ያለ ኮንዶም ወጥቻ ነው አንዳንድ የሰከሩ ሰዎች ኮንዶም አንጠቀምም ብለው ይጨቃጨቁኛል በዚህ ጊዜ እንዴት ያለ ኮንዶም መጠቀማለሁ ትላለ ብዬ አስረድቼ እሸኘዋለሁ አንዳንድ ጊዜ ትልልቅ ሰዎች የምላቸው ለሌሎች ዜጋ ትምህርት ሊሰጡ ይችላሉ ብለን የምንችላቸው ሰዎች ኮንዶም አልጠቀምም ብለው ሲረብሹ ታያቸዋለሁ በጣም የምታከብራቸው ታዋቂ ሰው ኮንዶም አልጠቀምም ብሎ ሲከራከር እደነግጣለሁ ከነዚህ ሰዎች ምንድን የምንማረው እላለሁ በጣም ታዋቂ የሆነው አደገኛ ሰዎች አሉ ከአደገኝነታቸው ለሀገሩ ጭምር ነው እነርሱ ከራሳቸው አልፎ ህብረተሰቡ ማገልገልና ስለበሽታው መቅባቸው ግዴታቸውን አልተወጡ እኛ የቡና ቤት ሴቶች በጣም ጠንቃቆች ነን ሁላችንም ምርመራ እናካሄዳለን ነገ አላማ አለን ከጤነኛው ከበሽተኛው ጋር የምንወጣው ቢሆንም ራሳችን እየጠበቅን ነው የሜጢጢየዋ ልጅ አንደበት ልዩ ነው አንደበተ ርቱዕ ናት ልጅቷ የተናገረችው ነገር እኔም ሳያሳስበኝ አልቀረም ለመሆኑ ታዋቂ ሰው ያለችው ምን አይነት ሰው ይሆን ሰው ምን ሊሆን ይችላል በእውቀት በህብረተሰብ የሚከበረው የሚወደደው ሰው ብላለች አርቲስት ነው ጋዜጠኛ ነው ሚኒስትር ነው ወይስ ኢንጂነር የታወቀ ዩኒቨርሲቲ መምህር ወይስ የኮሌጅ ባለቤት ፖለቲከኛ ወይስ ስፖርተኛ የማስታወቂያ ባለሙያ ወይስ የታዋቂ ሆቴል ባለቤት ብቻ ታዋቂ ሰው ነው ለነገሩ ታዋቂዎች እኮ አንዳንዴ አንጻራዊ ነው በጣም ታዋቂ ሰው የሚባለው ብዙ ነገር የሚጠበቅ ታዋቂ ተብዬ ወርዶ ያለነስበት ቦታ ሲገኝ ይስተዋላል ትንሿ ልጅ የገጠማችን ታዋቂ ሰው ደግሞ የእውቀትና የጃኬቱን አስቀምጦ ኮንዶም አልጠቀምም ብሎ አረፈው አይ ሰዓት እላፊ ስንቱን ጉድ ያሳየና ሰዓቱ ሄደ 7 ሰዓት አልፏል ሚጢጢየዋ ልጅ ተሰናብቼ ሊሄድ ስል ቀድማ አንድ ደንበኛዬ ስለመጣ መሄዴ ነው አለች በድሌ መጠቀም ነበረብኝ ድሌውን ያስመለጠኝ እኔ አላውቅም ተሰናብቼ ተወጣው በድሏን መጠቀም ስላልቻልኩ ሄጃለሁ አዝናለሁ ውድ የቻናል የቤት ሰዎች እንግዲህ ህይወት እንዲህ ናት በሴት ገንዘብ የሚኖሩ ወንዶች እጅግ ያናድዱኛል ስለምትለውታችን ጨባርግ ያቀረብ ህይወት ውጣ ውረዳ ናት ይህንን ዩቲዩብ ቻናል ሰብስክራይብ ላይክ እያደረጋችሁ የደወል ምልክቱን በመጫን የቡና ቤት ህይወትን አስቃኛቸዋል መልካም ቆይታ በነገራችን ላይ አዲስ ከሆናችሁ ሰብስክራይብ ላይክ እያደረጋችሁ ተቀላቀሉ የዛሬውን አበቃ ታደለ ነኝ ከታደለ ዩቲዩብ ቻናል ባባይ